የኢሶ 12 ሰላዮች ጁንታውን እንዴት ያዙት? የኢሶ ወታደር በሁመራ ምን ሰራ? የጁንታው ተላላኪ የሆኑ ፓርቲዎች ወቀሳቸውንና ክሳቸውን ቀጥለውበታል። እነሱ የሰጡትን ሐሰተኛ መረጃ በመጥቀስም ዓለም አቀፍ ሚዲያዎች እንዲህ ሲሉ ዘግበዋል። በትግራይ ክልል ጦርነት እስካሁን ከ55000 በላይ ሰላማዊ ሰዎች እንደሞቱ በክልሉ የሚንቀሳቀሱ ፖለቲካ ፓርቲዎች በጋራ ያወጡትን መግለጫ በመጥቀስ አሶሺየትድ ፕሬስ ዘግቧል። በክልሉ ከባድ ቀውስ ከመከሰቱ በፊት ዓለም አቀፉ ህብረተሰብ ጣልቃ እንዲገባ፣ ኤርትራም ጦሯን ከክልሉ እንድታስወጣ ፓርቲዎቹ በመግለጫቸው ጠይቀዋል። መግለጫውን ያወጡት ሳልሳዊ ወያነ፣ ባይቶናና የትግራይ ነጻነት ፓርቲ ናቸው። የጁንታው ደጋፊዎች በተለያዩ የመረጃ አውታሮች በመጠቀም የኤርትራ ወታደሮች አስከፊ ጉዳት እያደረሱ ነው የሚል ወቀሳም በተደጋጋሚ አንስተዋል። እንደውም በነጭ ጁንታ አማካይነት በዘጋርዲያን ጋዜጣ ላይ ስዩም መስፍን በኤርትራ ወታደር ተገልሏል የሚል ግምት አለ በማለትም አስወርተዋል። ነገር ግን በዘጋርዲያን ጋዜጣ ላይ ነጭ ጁንታ ስዩም የተገደለው በኤርትራ ወታደር ሊሆን ይችላል የሚል ግምት አለ ከማለት ውጪ ማረጋገጫ መስጠት አልቻለም። ይህ ማረጋገጫ የሌለው መረጃን ይፋ ያደረጉበት ምክንያት ደግሞ የኤርትራ ወታደሮችን ስም ለማጠልሸትና ህዝቡን ማለትም የትግራይ ህዝብን ለአመጽ ለመቀስቀስ እንዲሁም ዲፕሎማሲያዊ ጫና በኢትዮጵያና ኤርትራ ላይ ለማሳደር አስበው የፈጸሙት ጉዳይ ነው። ለመሆኑ የኤርትራ ወታደር በትክክል ምን ሰርቶ ይሆን ጁንታዎች በተደጋጋሚ ወቀሳ የሚያቀርቡት? የኤርትራ ወታደር በሁመራ ከተማ የጁንታውን አከርካሪ ሰበረበትና የጁንታውን ሴራ ያከሸፈበትን አስደናቂ መረጃ ሰምተው ይሆን? ግዴለም ዛሬ እንነግሮታለን። ፕሬዝዳንት ኢሳያስ አፈወርቂ ሰላዮችን ልከው ጁንታውን ለመያዝ እገዛ አድርገዋል ስለመባሉስ? ከሁለት ዓመት በፊት ማለትም በ2011 በወጣ መጽሔት ላይ ከኤርትራ የተሰማ ጥብቅ ሚስጥር በሚል መረጃ ኢሳያስ አፈወርቂና ዶክተር አብይ ጁንታውን ወይም ህወሓትን ለማስወገድ ፕሮጀክት ቀርጸዋል፣ ለዚህም ሥራ 12 ታማኝ ሰላዮችን ልከዋል የሚል መረጃ ወጥቶ ነበር። መረጃ የወጣው በአሃዱ መጽሔት ቁጥር 7 ህዳር 2017 ላይ ነው። ስለዚህ አስደናቂ መረጃ ከመጽሔቱ የተገኘውን መረጃ የምናጋራችሁ ይሆናል። ከዚህ ጥብቅ መረጃ በተጨማሪ የኤርትራ ወታደር በሁመራ ከተማ የሰራውን አስደናቂ ጀብድ ከዓይን እማኞች የምናካፍላችሁ ይሆናል። መልካም ቆይታ። 12 የኤርትራ ሰላዮች በኢትዮጵያና ሰላዮቹ ጁንታውን በመያዝ ያደረጉት ድጋፍ ከአንድ ዓመት በፊት ይላል ጽሑፉን ሲጀምር። የኤርትራው ፕሬዝዳንት ድንገት ለሁለት ቀን የሥራ ጉብኝት ወደ አዲስ አበባ መጥተው ነበር። የአሁኑ በአሜሪካ ኢትዮጵያ አምባሳደር የሆኑትና የቀድሞ የመንግሥት ቃል አቀባይ የነበሩት አቶ ፍጹም አረጋ በትዊተር ገጻቸው ላይ እንደገለጹት ከሆነ ስለተጀመረው የሰላም ጅማሮ ተግባራዊነቱን የበለጠ ለማስፋት ውይይት ለማድረግ ፕሬዝዳንት ኢሳያስ እንደመጡ ነው የሚገልጸው። ሆኖም ግን መንግሥት እንደዚህ ይበል እንጂ የተለያዩ የፖለቲካ ተንታኞችና አክቲቪስቶች የፕሬዝዳንቱን ድንገት ወደ ሀገር መምጣት የተለያዩ ግምት ሰጥተውታል። በተለይም የአቶ ዳውድ ኢብሳ ፓርቲ ወደ ሀገር ውስጥ ከገባ በኋላ ትጥቅ አልፈታም ማለቱን ተከትሎ ፕሬዝዳንት ኢሳያስ አፈወርቂ ለማሸማገል ነው የመጡት የሚል መላምት ሲሰጡ ተስተውሏል። እኛ ባገኘነው የምንጮች ዘገባ መሠረት የፕሬዝዳንት ኢሳያስ አፈወርቂ በድንገት ወደ አዲስ አበባ የማቅናት ሚስጥር ለጠቅላይ ሚኒስትር አብይ አህመድ ስጋት የሆኑ ቡድኖችን ለማስወገድና ስራቸውን ተግባራዊ ለማድረግ ለመምከር ነው የሚል ጥብቅ መረጃ ነው። 12 ታማኝ ከፍተኛ የደህንነት ሰዎች አብረዋቸው የመጡ ሲሆን ፕሬዝዳንት ኢሳያስ ተመልሰው ቢሄዱም ደህንነቶቹ ግን ሳይመለሱ ኦፕሬሽኑን ተቀላቅለው ውጤታማውን ስራ ሰርተዋል። ፕሬዝዳንቱ ከሁለት ዓመት በፊት በኤርትራ ብሔራዊ ቴሌቪዥን ላይ ቀርበው ቃለ ምልልስ አድርገው ነበር። ስለ ኢትዮጵያ ስላላቸው ግንኙነት በተመለከተ ሲገልጹ ከኢትዮጵያ ጋር ያለን ግንኙነት በጣም ጥሩ ነው። አብረን በጋራ ለሰላምና ለልማት እንሰራለን። ኢትዮጵያ ውስጥ እንደሚታወቀው አንጻራዊ ሰላም የለም። ሰላም እንዳይኖር በየቦታው ግጭት የሚፈጥሩ እጃቸው ረጅም የሆነ አካላት አሉ። እነሱን ለማስወገድ ደግሞ ከዶክተር አብይ ጋር በመሆን በጋራ እንሰራለን ሲሉ ተደምጠዋል። ፕሬዝዳንቱ ንግግራቸውን ሲቀጥሉ እነዚህ ቡድኖች ለኢትዮጵያ ብቻ አይደለም ስጋት የሚሆኑት፣ አጠቃላይ ለምስራቅ አፍሪካም ጭምር ነው ብለዋል። ንግግራቸውን ሲቀጥሉም እነዚህ ቡድኖች በአንድ ወር ብቻ ሊወገዱ የሚችሉ ላይሆኑ ይችላሉ። ምናልባት አንድ ወይም ሁለት ዓመት ሊወስድብን ይችላል። ለዚህ ጥብቅ ጉዳይም በዋናነት አስፈላጊውን እገዛ ኤርትራ ታደርጋለች ብለዋል ፕሬዝዳንት ኢሳያስ አፈወርቂ። ፕሬዝዳንት ኢሳያስ ቲቪ ላይ ቀርበው ይሄን ባሉ በሳምንቱ
የሜቴክ ከፍተኛ የሥራ ኃላፊዎች፣ የደህንነት ሰዎች፣ መርማሪ ፖሊሶች፣ የፍትህ አካላትን ጨምሮ አጠቃላይ በወንጀልና በዝርፊያ የተጠረጠሩ ግለሰቦች እየተለቀሙ መታሰር ጀምረዋል። አሁን በስደት ላይ የሚገኝ በኤርትራ ለረጅም ዓመታት በወታደርነት ሲያገለግል የነበረው ኤፍሬም የተባለ ግለሰብ ፕሬዝዳንት ኢሳያስ ምንም ፍንጭ ሳይኖረው ወይም እጁ ሳይኖርበት እንዲህ አይነት ነገር ሚዲያ ላይ ወጥቶ አይናገርም። አሁን እየታሰሩ ያሉት ሰዎችን ለመያዝ የተባበረ ይመስለኛል። ምክንያቱም የእሱ ቀኝ እጅ የሚላቸው ደህንነቶች ወደ ኢትዮጵያ ከገቡ አንድ ወር ሆኗቸዋል። ወደ ኤርትራ አልተመለሱም ነበር። ጠቅላይ ሚኒስትር አብይም እነዚህን አካላት ለመያዝ የኢሳያስን እገዛ ሳይጠይቅ አልቀረም። እነዚህ የኤርትራ ከፍተኛ ደህንነቶች በፖለቲካ የሚፈልጉትን ምስራቅ ውስጥ ሸሽተው የሄዱትን ሰዎች አድነው አፍነው ይዘው እንዲመጡ የሚታዘዙት እነሱ ናቸው ይላል። ድምፅ አሸና የተሰኘው ሬዲዮ በበኩሉ እነዚህ የኤርትራ ከፍተኛ የደህንነት ሰዎች ወደ ኢትዮጵያ የሄዱት የኤርትራ የፖለቲካ ተቃዋሚዎችን ለመያዝ ሲል ነው ሲል ዘግቦት ነበር። በዋናነት ወደ እውነታው ያለው የኤርትራ የደህንነት ሰዎች በኢትዮጵያ ለአንድ ወር ያህል መቀመጣቸው ነው። ለምን ጉዳይ መጡ፣ ምን እየሰሩ ነው የሚለውን መመለስ የሚችሉት ግን የሁለቱ ሀገራት መንግስታት ናቸው። በሌላ በኩል በጠቅላይ ሚኒስትር አብይ አህመድ ጥያቄ አቅራቢነትና አሸማጋይነት ለዓመታት በኤርትራ ላይ ተጥሎ የነበረው ማዕቀብ ተነስቶላታል። ማዕቀቡ ለምን ተጣለ? አሁንስ ለምን ተነሳ? ማዕቀብ የተጣለባት ከኢትዮጵያ ጋር ጸብ ውስጥ ስለገባች ብቻ ነው ወይስ በሀገሪቱ ዴሞክራሲ ስለሌለ የሚለው ጥያቄ ሰፋ ያለ ትንታኔ የሚጠይቅ ይመስለኛል። እንደ ታጋይ ፍሬም ገለጻ ኤርትራ ላይ የተጣለው ማዕቀብ ተነሳም አልተነሳም ለህዝቦቿ የሚጠቅመው ነገር የለም። አሁንም ወታደሮች ወደ ሰላማዊ ህይወታቸው አልተመለሱም። ከስልጠና የተቀመጡ የነበሩ ወጣቶች ማዕቀቡ ተነሳላት በተባለበት ሰዓት ላይ ወደ ካምፕ ገብተው ወታደራዊ ስልጠና በድጋሚ እንዲወስዱ ጥሪ ቀርቦላቸዋል። ድንበሩ ስለተከፈተ ብቻ ሰላም አለ ማለት አይቻልም። በትግራይ በኩል ያለው ጉዳይ ገና አላየንም። ያንን ለማጥራት ይመስለኛል የኢሳያስ ደህንነቶች ወደ ኢትዮጵያ የገቡት። አሁንም በኤርትራም ጋዜጠኞችና ፖለቲከኛ እስረኞች እስር ላይ እንዳሉ ናቸው። አብዛኞቹ ጋዜጠኞች ምናልባት በሕይወት ካሉ ነው። ፕሬዝዳንት ኢሳያስ ባለፈው ሳምንት እንደተናገረው የሚቀየር ነገር እንደሌለ ነው። እንዲያውም በፊት የምንሰራው 22 ሰዓት ነበር፣ አሁን ደግሞ 24 ሰዓት እንሰራለን ብሏል። ምናልባትም በሁለቱም ሀገራት በደንብ ሰላም ከሰፈነ በኤርትራ ህዝቦች ላይ የሚደረገው አፈና ጫና ወደፊት ይቀንሳል የሚል ተስፋ አለኝ ብሏል ኤፍሬም። ኤፍሬም አክሎም ሞላ አስገዶም ደምሂትን ከድቶ ነው የመጣው የሚለውን አባባል ለመቀበል እቸገራለሁ ብሏል። ምክንያቱም የሞላ አስገዶም ጦር እዛ ከነበሩት ጦሮች በብዙ ጥፍ እንደሚበልጥ ይታወቃል። በዛ ላይ የትግራይ ህዝብ መታመንና ሊቀበሉት አልቻሉም እንጂ ከወያኔ ጋር በየጊዜው ነበረ ጦርነት ሲያደርጉ የነበረው። ብዙ ጊዜም ብዙ ጦርነት አሸንፎ ያውቃል። ስለዚህ ሞላ አስገዶም ከመቼውም ጊዜ በላይ ተስፋ ባለበት ሰዓት ከዳ በሚለው ነገር አልስማማም። ከፕሬዝዳንት ኢሳያስ ጋር በጣም ጓደኞች ናቸው፣ ከሌሎቹ ተቃዋሚዎች የበለጠ ይላል። ሞላ አስገዶም ከዳ በተባለበት ሰዓት በኢትዮጵያ ተቃውሞ የተነሳበት ጊዜ ነበር። ያን ጊዜ አመፁን እንዲከታተል ፕሬዝዳንት ኢሳያስ የላከው ነው የሚመስለኝ። ከዳ የሚባለውን ነገር በፍጹም አልስማማበትም። እንደ ምክንያት ከአርበኞች ግንቦት ሰባት ጋር ስለተዋሃዱ እዋጣለሁ ብሎ ሰግቶ ነው የሚባለው ውሸት ነው፣ ለሽፋን የተጠቀሙበት ነው። በመዋሃዱ የሚያሰጋው ግንቦት ሰባትን እንጂ ደምሂትን አይደለም። እነሱ ጋር የእኛን ጋንታ መሪ ስለነበሩ በደንብ አውቀዋለሁ ሲል አስተያየቱን ሰጥቷል። ጠቅላይ ሚኒስትር አብይ በሙስናና በከፍተኛ የዘር ማጽዳት ወንጀል የተሰማሩ ወንጀለኞችን በመያዝ ፕሬዝዳንት ኢሳያስ አፈወርቂ እገዛ እያደረገለት ይሆን? እሾህን በሾህ ማጥፋት ማለት ይሄ ነው በማለት ጽሑፉን ይቋጫል። ይህ ከላይ የነገርኳችሁ ጽሑፍ የተጻፈው በ2011 በአሃድ መጽሔት ላይ ነው። ኢሳያስ ለአብይ እገዛ እያደረገ ነው ተብሎ ነበር በ2011። እንደተባለውም ኢሳያስ የሜቴኩን ጀነራል በሰላዮቹ ከማስያዝ ጀምሮ በወታደሮቹ ድጋፍ አማካይነት እልቂትን እስከ ማዳን ድረስ የዘለቀ እገዛ ለአብይ አድርጓል ማለት ይቻላል። ቀጥለን የኤርትራ ወታደሮች በሁመራ ምን እንደሰሩ ከአይን እማኙ የምንሰማ ይሆናል። የኤርትራ ወታደር በሁመራ ምን ሰራ? ከእርስ በእርስ እልቂት የዳነችው ከተማ። የኤርትራ ወታደሮች ህዝብን ከአስከፊ ጅምላ ጭፍጨፋ ታድገዋል ይላል የኤርትራ ወታደሮች በሁመራ ከተማ የሰሩትን ጀብድ የሚያውቅ ግለሰብ። ግለሰቡ ጽሑፉን ይቀጥላል። ትህነግ ሁመራ ከተማ በሚኖሩ አማሮች ላይ ማይካድራ ላይ የፈጸመውን አይነት ጅምላ ጭፍጨፋ ለመድገም
ዝግጅቱን ጨርሶ ነበር። የጅምላ መቃብሮችን አዘጋጅቶ የሚገደሉ አማሮችን ስም ዝርዝርና አድራሻ ለይቶ ከሚገደሉት መካከል የአማራ ባለሀብቶችን መያዝ ጀምሮ ነበር። በወቅቱ የአማራ ህዝባዊ ኃይልና የኢትዮጵያ መከላከያ ሰራዊት ወደ ሁመራ ከተማ እየተጠጉ የነበረ ቢሆንም ከተማውን ለመቆጣጠር የተወሰነ ጊዜ ሊወስድባቸው ይችል የነበረ በመሆኑ ትህነግ ከማይካድራዊ ከፋ ጭፍጨፋ ሊፈጽም የሚችልበት እድል ነበረው። ኢትዮጵያና ኤርትራን የሚያገናኘው ተከዜ ድልድይ ጫፍ ላይ ሆነው ቅኝት ያደርጉ የነበሩ የኤርትራ ድንበር ጠባቂ ወታደሮች የጭፍጨፋውን እቅድና እንቅስቃሴ እየተከታተሉ ስለነበር ስለ ሁኔታው ለበላይ አለቆቻቸው ባስተላለፉት መረጃ መሰረት ጭፍጨፋውን ለማስቆም የኤርትራ ባለስልጣናት የኤርትራ ጦር በፍጥነት እንዲጠጋ ትዕዛዝ ሰጥተዋል። የኤርትራ ጦር ወደ ሁመራ ከተማ በመጠጋቱ ትህነጎች በከፍተኛ የድንጋጤ ስሜት ውስጥ ሆነው ወደ ኤርትራ ወታደሮች ተኩስ የከፈቱ ሲሆን የኤርትራ ወታደሮች በሰጡት የመልስ ምት የሚይዙትንና የሚጨብጡትን አጥተው የያዟቸውንና በኋላ እንድሪስ ላይ የገደሏቸውን ባለሀብቶች ይዘው ለመሸሽ ተገደዋል። ተጨማሪ ጭፍጨፋውን ያስቀረው የኤርትራ ወታደሮች ወደ ሁመራ ከተማ መጠጋትና ለትህነግ ትንኮሳ የሰጡት በመድፍ የታገዘ ምላሽ መሆኑ መታወቅ አለበት። የኤርትራ ወታደሮች ሁመራ ከተማ ላይ ሊፈጸም ታቅዶ የነበረውን ጅምላ የዘር ፍጅት ለማስቀረት የተጫወቱት ሚና መቼም የሚረሳ አይሆንም። በኢትዮጵያ ሕዝብና በኤርትራ ሕዝብ መካከል ሕያው የወዳጅነት ምልክት ሆኖ የሚኖር ነው። ለዚህ ውለታቸው የኤርትራ ሕዝብና መንግሥትን አለማመስገን ውለታ ቢስነት ነው በማለት መረጃውን ይቋጫል። እኛም በሌላ እስክናገኛችሁ ቸር ይግጠመን እያልን ተሰናበትን።